ምን ነው ሙሉ ቀን ስደውልለ ስልክን ማታነሳው? Can you please let me please? ስለ ትላንት አናውራ። ትላንት አልፈዋል። ዛሬን እንኑር። ከማን ጋር ነበርክ ተናገር? ደሞ ስልክ በስተት ተነስተው ጫጫታው ውስጥ እንደነበርክ ሰምቻለሁ። አንተማ መልሰህ ማልደወልክ። ኳስ ያያየው ነበር። አረ እባክህ ከመቼ ጀምሮ ነው ኳስ ላይ? ፍቅርሽ ነው የጎዳኝ። ባልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው የተባለም ይዘፈን። እዛ ጮቤን ስትረግጥ ያልሰማው መሰለ? እሺ የማን ጨዋታ ነበር? ኢንተር ሚላን ካውተር ሚላን ጋር። አ አይ ሚን ታይፒለር ነው። ኢንተር ሚላን ከኤሲ ሚላን ጋር ማለቴ ነው። ስንት ለስንት ማን አሸነፈ? ውይ መጨረሻውን እንኳን አላየነውም። ልክ 90 ደቂቃ ላይ ሲደርስ መብራት ጠፋ። ውይ መብራት አይል። ሄ አሁን መብራት መጣ። በቃ እንደውም ውጤት እናቃለን። እንኪ ግጪ ቆያዘው ትገጫለ። መቅጫውን ላምጣ። ሄ ግጪ ይላል እንዴ ከግንድ ያጋጭ። ኦኬ ያሮፕን አመለከት ከላይ ያሳየ ምንም መደዋውል አልቻልኩም። ተፈቶ ይታያ 500 ብር ትከፍላለ። ሄ ለምንድን ነው 500 ብር የምከፍለው? ለምን መሰለ? ተፈቶ ካልታየ በቀጣይ የመኪና የባቡር የባጃጅ የነዚህ ምልክቶች ሊያሳይብ ይችላል። እኮ ቢሆንም ግን 500 ብር ግን በዛ። አይሮፕላን ስንት እንደሚሸጥ ታውቃለህ? ይሄ ደግሞ ከስልኬ ጋር ምን ያገናኘዋል? እየተባባሰ ምን ያገናኘዋል? አንተ ከምትከፍለኝ 500 ብር ውስጥ 15%ን ለኤርላይንስ ነው የምከፍለው። ለመሆኑ ስልክ ስንት ቀን ነበር ሲበር የነበረው? 3 ቀኑ ነው። እንደዚህ ከሆነ ከፍቅረኛዬ ጋር አሶ ካወራን 3 ቀናችን ነው። በጣም ናፍቃኛለች። አይዞ አሁን ናቪጌት አድርጌ አገናኛችኋለሁ። እስከዛ ካላስቻለ በኔ ስልክ ደውልላት። አይ እሷ የማታውቀውን ስልክ አታነሳም። ያንተ ደግሞ ልዩ ነች። እንዴት የኔ ያለች አይደል እንዴ የምታውቀውንም የማታነሳ? በላሁን 500 ብር ብለህ እቺን የመሰለች ልጅ እንዳታጣት። አሁኑኑ ይሄን በረራ አቋርጥና ሂድላት። እኛ ከዚህ ውስጥ ከ10 እስከ 15 ብር ብናተርፍ ነው። ብሩን ከተቀበልክ በኋላማ ፉፋ አንፋ። ከ10 እስከ 15 ይላል እንዴ? እና ክብረ እንግዳውነ ስለመጣ ከልብ አመሰግናለሁ። ምንም አይደል ምንም አይደል። አሁን ሰዓት ስለማይበቃል ወደ ጥያቄዎች አልፋለሁ። ከኢትዮጵያ ውጪ የት የት ሀገር ኮንሰርት ሰርተሃል? በጣም ብዙ ሀገራት ይጃለው። ለመጥቀስ ያክል ፊንላንድ፣ ግሪንላንድ፣ አይስላንድ፣ ስኮትላንድ፣ ስዊዘርላንድ፣ ሜሪላንድ። በነገር ላይ ሜሪላንድ ይያለው ሜሪ የምትባል ልጅ ተዋውቀያለሁና እሱን አስተዋውሳለሁ። ካዛክስታን፣ ኡዝቤኪስታን፣ አፍጋኒስታን፣ ተመልከት እንግዲህ ቬንዙዌላ፣ ከረሜላ የመሰሎች ይቆጫሉ ዘ ኮሞሮስ፣ ባሚሮስ፣ ኤልሳልቫዶር፣ አይሳልቫዶር ነው ያልኩት። ኤልሳልቫዶር የሰራሁትን ኮንሰርቴ። ቶጎ፣ ኮንጎ፣ ኢቦንጎ፣ ማንጎ፣ ፓራጓይ፣ ኡራጓይ፣ ገላጋይ የሌለበት ሀገር ነው። እዛ መጥተው እንዳለ ጥምጥም ነው ያሉብኝ። ሴራሊዮን፣ ሴሊንዲዮን። በነገር ላይ ሴሊንዲዮን መታ እንደ ፋርማሲ ባብ ነው ጥምጥም ያለችብኝ። ጊኒ ቢሳው ምናምን ቢሳው፣ ያልሄድኩበት ቢሳው የለም ያልሄድኩበት። ሾሆሊክ ነኝ። እንዴት ነው የሚያደርገው? ጠዋት ከእንቅልፌ ስነሳ አይኔን የምገልጠው የተለያዩ ማህበራዊ ድረገጾችን በመጎብኘት ነው። ቲክቶኬን፣ ኢንስታግራሜን፣ ቴሌግራሜን ቼክ ሳላደርግ አይኔን መግለጥ አልችልም። ምሳ ሰዓት ላይም ኖቲፊኬሽንን ቼክ ሳላደርግ ምሳ መብላት አልችልም። ማታ ደግሞ ሁሉንም ማህበራዊ ድረገጾች ካልጎበኘው እንቅልፍ የሚባል በአይኔ አይዞርም። በእንቅልፍ ልቤ ራሱ ኦንላይን የምገባበት ጊዜ አለ። በህልሜም ከአንዴም ሁለት ሶስቴ ኦንላይን ገብቼ ቻት ሳደርግ ራሴን አግኝቼዋለሁ። አይዞ አሁን መድኃኒቶችን ሰጠሃለሁ፣ ትድናለህ። እሺ የፍቅር ህይወትህ እንዴት ነው? ገርል ፍሬንድ ምናምን የለችም? ከአንድ ሁለት ቺኮች ጋር ቴሌግራም ላይ እንጀናጀን ነበር፣ አሁን ግን ብሎክ ተደራርገናል። ሳይበር ዋርም አለው። አንቀጠቀጠኝ። አንዴ ሁሌ ልግባ። ላይ ላይ ሁሌ ልትገባ ነው እንዴ? እኔን እዚህ ቁጭ አድርገህ አሁን የተለያዩ መድኃኒቶችን ሰጠሃለሁ፣ እነዚህን ከተጠቀምክ አሁን ትድናለህ። መጀመሪያ አይፎን 12 ፕሮማክስ ስልክህን ትሰጠኝና የኔን ጠቅጠቅ ስልክ ሰጠሃለሁ። በቃ ቶሎ ትድናለህ። ስልክ የለ በላይ ነኑነይ ነኑነኑነይ ከአንቺ ያለኝ ጉዳይ። ደህና ዋሉ ጋሼ። ደህና ደህና። ማን ነው? እንዴት ኖት? ሽምግልና ነበር አመጣጤ። ሽማግሌ አጣውና ራሴ መጣው። ልግባ? አትግባ። ባይሆን መጠጡን አምጣው። እሺ እሺ፣ ይኸው ስጦታዬን ይቀበሉኝ። ይሄ አዲስ ነው፣ አምጣቸው እስቲ። እቺ ደግሞ ትንሽ ተጀምራለች። ይሁን ይሁን። እና እንግዲህ ልጆትን እንዲሰጥኝ ነበር። ልጄን አልሰጥም። አደለማ አደለማ። እንዴ ለመሆኑ ስራ አለህ? የለኝም። የለህም? ታዲያ በምን ልታስተዳድራት ነው? ያው አብረን ሰርተን እናድጋለን ብዬ ነው። የታባ ነው የምታድገው? ሂድ አብረን እናድጋለን ይላል እንዴ? መኪና አለህ? የለኝም። የለህም? ታዲያ እችን የመሰለች ልጅ ፀሐይ አስቀጥቅጣ ጨለማ ልታስመስላት ነው እንዴ? ዣንጥላ እያለ ፀሐይማ አይነካትም። ዣንጥላ ይላል እንዴ? ሂድ ዣንጥላ ሂድ ጣ ይህ ናምጣ። የተጀመረውን ውሰድና ውጣ።
እኔማ ቢያይሉኝም መጣው ስገሰግስ እኔማ ደናዋሉ ጋሼ ማን እንደሚልክብኝ ሰውዬ ድጋሚ መጣው ሽማግሌ አጣውና ለግባ ግባ ግባ ያስከውን ይዘ ግባ ና ና እሺ ዛሬ እንኳን አያሳፍሩኝም ብዬ አስባለሁ አደል ይኸው ስጦታዬ ይቀበሉኝ እስኪ አምጣው ይሄ ደግሞ ምንድን ነው አንተ ይህን ደግሞ ቀምሼው አላውቅም ይሁን ይሁን ያው መልስ ሳይሰጡኝ ብዙ ጊዜ ተመላለስኩ እርግጠኛ ነህ ከዚህ በፊት መተ ነበር አይ ሊያታልሉኝ እንኳን አይሞክሩ ቤት ተሳስተ እንዳይሆን አልተሳሳትኩም አልመጣህም ዛሬ ገና ማየቴ ነው እኔ አላውቅህም ያቁኛል ያቁኛል ነው የምሎት ያቁኛል በቀደም መጥቼ አይደለም እንዴ ምን አይነት ኦልድ ናቸው እንጂ ደግሞ ተሳስተሃል ምንም ማድረግ አልችልም አምጣ እሱን አለ ሱቅ እንጀራ አለ አዎ አለ ስንት ነው 10 ብር ነው እየመጣሽ ተኝ 10 ብር ይበላል በገንዘብ ይጠጣል በገንዘብ ከየት ይመጣል ገንዘብ አይ ኑሮ ኑሮ ካሉት መቃብር ይሞቃል አሉ ሂዳ ሙቀው እሺ ባለጀሶ የለም ባለጀሶ የሚቀነስ መስሎ ነው እሱን 10 ብር ነው ያልኩ እኛክ እሺ በርበሬ ይሳለ በርበሬ አለ አዎ ግን ይሸክለው ነው እየተባባሰ አስበባል ጀሶን በሸክላ በልቼ ምን አይነት መልክ እንደሚኖረኝ አዎ አሰብኩት አሰብኩት በደንብ አሰብኩት አስቢያለሁ ይለኛል እንዴ ሰላም ነው ሳይካትሪስት ምን ገጥሞ ነው የሆነች የሞዳት ልጅ ነበረች እሷን ቀርቤ ማውራት አልቻልኩም ፈራው ይኸውልህ ሴት ልጅ ለማማለል የመጀመሪያው ነገር ኮንፊደንስ ነው ኮንፊደንስ ስለምን መሰለ ይሄ ኦቨር ኮንፊደንስ ነኝ ይያሉ በጃኬት ላይ ሹራብ በሹራብ ላይ ሸሚዝ በሸሚዝ ላይ ከረባት በከረባት ላይ ስካርፍ አድርጎ ይሄ ድርሰት ያለቀበት ደራሲ መስሎ መሄድ አይደለም በራሴ ምሳሌ አድርጌ ልንገር ኮንፊደንስ ማለት ኮልሚባክ መላክ ነው እኔ አሁን ካርድ ይችላልኛ አይችልኝም ስለዚህ ኮልሚባክ ላክላት ኮልሚባክን ከመለሰችልህ በቃ ያንተ ነች በተያያዘ ዜና ኮልሚባክ ልከህላት ኮልሚባክ መልሳ ከላከችልህ ፍቅር ነው we have something in common ያለች ነው አንድ ወዳጄ ነበረ ካርተር-X ይባላል ተውያል ነው እየነገር ነው መክሊት የምትባል ልጅ ወዶ በነብስና በስጋው ተጫውታበት ነብሱን እንኳን ማግኘት አልቻለችም በስጋው ተጫውታበት ላይሞት ነው ዳነው የዛሬና ያርገውና ልጁ ደግሞ ያልተከፈተ ኮካ የሚፈስበት ኮንፊደንስ የሌለው ልጅ ነበር እንዴት ሆነ በኋላ መክሊትን አገኛት ምን አገባ ስለሰው ምን አገባ አንተ ራሱ ቪክቲም አይደለህ እንዴ ተጠቂ እኮ ነህ ቪክቲም ነህ ሻማ መለኮስ አልቻልኩም እኮ ሄሎ ሄሎ ለምንድን ነው ስልክ ስደውል ማታነሳው አልሰማውማ ሳልሰማ እንዴት አነሳለሁ 151 ጊዜ ደውዬልህ ያልሰማህ ምን ሆነሽ ነው 151 ጊዜ ምደውልኝ ሰይጣን አለብሽ እንዴ እሺ አንድ ጥያቄ ልጠይቅሽ እሺ ጣውላና ጣውላ ሲጋጭ የሚያወጣውን ድምጽ ታውቂያለሽ አዎ የስልኬ መጥሪያ እሱ ነው ይሄው 151 ጊዜ ደውለሽልኝ አንድ ጆሮ አይሰማም በግምት ነው መመለሰው ክለብ ያሁሉ ስፒከር ሲጮህብ ምንም ያልሆነ አሁን እኔ ስደውልልህ በስልክ መጥሪያ ነው እንደዚህ የሚሆነው ይኸውልሽ ማን ነው ስምሽ አድምጪኝ ማን ነው ስምሽ እንዳታለቅሽ እንዳታለቅሽብኝ አንድም ባጠብቀልና የመጨረሻችን መጀመሪያ ነው የሚሆነው ከዚህ በኋላ ከደወልሽልኝ ሴት ነች የምታነሳው እሷም እንደምትልሽ ታውቂያለሽ ካም ካም ሄሎ ሄሎ ለምንድን ነው 121ኛ ጊዜ ስደውልልሽ ስልክ ማታነሺው ወይ ስልኬን እኮ በግራጅ ይዤው እኮ በዛ ላይ ደግሞ ሳይለንት ነው አልሰማውትም እሺ ኦንላይን ሆነሽ ለምንድን ነው ቴክስት ማትመልሺልኝ ኦንላይን ትላለህ እንዴ በተመሳሳይ ጊዜና በተመሳሳይ ሰዓት ትላንትና በዚህ ሰዓት ላይ ኦንላይን ነበርኩ እሱን ነው የሚያሳየን ሪፍሬሽ አርገው እሺ በኋላ ላግኝሽ ወይ ዛሬ ይውል ከወር በፊት ያጎቴ ሚስት እህት ልጅ ቀጠሯ ሲዛኛለች ዛሬ ከሷ ጋር ነኝ እሺ ከሷ ጋር ከጨረሽ በኋላ አይንሽ ሊው መጥቼ በእናት ኦ ማይ ጋድ ዛሬ መነጽር ስለማረግ አይኔን ማየት አትችልም ቻው ቻው ማሬ ዛሬ በጣም ኢኮኖሚ በርደ በርደ እኔ ምንም አይበርደኝም አረ የሆነ ነገር አርግ በርደኝኮ ምን ላርግልሽ ላይተር ላብራልሽ እ ያ
ምጣ። ጥይት የሚመለስ ብርድ ልብስ ለብሰሽ ብርድኝ ታለሽ? ዛሬ በጣም ያሰቀኝን ቀልድ ልንገር። የሆነ ልጅ ነበር፣ ቆንጆ ልጅ አየና ዜብራውን አሻገራት። ከዛ አሻግሯት እንደጨረሰ ስልክሽን ስጪኝ አላላትም? ምን ብትለው ጥሩ ነው? ሙሴ እንኳን ያን ሁሉ ህዝብ ባህር አሻግሮ የአንድ ሰው ስልክ አልጠየቀም። አንተ እቺን ዜብራ አሻገርኩ ወለ ስልክ ትጠይቀኛለህ? አልሰጥህም አትለው? በኃይለ ሥላሴ ዘመን የሰማሁትን ቀልድ አሁን ትነግርኛለሽ? በሙሴ ዘመን የተቀለደ ቀልድ? ዜብራ ማሻገር ቀላል ነገር አይደለም። ያን ሁሉ ዜብራ አሻግሮ ስልክ እምቢ ይባላል? ይህ ምኑ ያስቃል? ስልክ የሚያክል ቀላል ነገር እምቢ ትለዋለች? ይህን ቀልድ ብዬ ልሳቅ? አልስቅም። ምነው ተናደድክ? አንተ ነህ እንዴ ጠየቃት?